ሰበር ዜና አለን። ጠቅላይ ሚኒስትር ዶክተር አብይ አህመድ በወቅታዊ ጉዳዮች ላይ ማለትም በደቡብ ሱዳን ድርድር ወደ ሀገር እየገቡ ስላሉ የተለያዩ ፓርቲዎችና ስለ ሰንደቅ ዓላማ ጉዳይ አሁን እየሰጡት ያለ መግለጫ አለ። ተከታትለን እንመለሳለን። በተለይም ደግሞ ኢትዮጵያ ለሀገሪቱ ሰላም ከፍተኛ አስተዋጽኦ እያደረገች መምጣት ይታወቃልና ይህን የሰላም ስምምነት እንዴት ይመለከቱታል? የደቡብ ሱዳን የሰላም አጠቃላይ ጉዞ የኢትዮጵያ ሰላም ጉዞ ነው። ደቡብ ሱዳን ሲታመስ፣ ችግሩ ሲገባ ዳፋው ኢትዮጵያንም ስለሚነካ ባለፉት አመታት የነበረው ችግር ግማሽ ሚሊዮን የሚጠጉ የሳውዝ ሱዳን ዜጎች ወደ ኢትዮጵያ በመተው ተጠልለው ይኖራሉ። ችግሩ እየሰፋ ከሄደ በጣም በርካታ ህዝቦች ይመጣሉ። ቤታቸው ነው፣ ጎረቤት ነን፣ እምቢ ማለት አንችልም ችግር ሲያጋጥም። እዛ ሰላም ከሌለ እኛ ልንቆጣጠረው የማንችለው ችግር ወደ ሀገራችን ስለሚገባ እንደ ራሳችን ጉዳይ ስንሰራበት ቆይተናል። ያ ሁላችሁም እንደምታውቁት ባለፉት አመታት የደቡብ ሱዳንን ጉዳይ ለመፍታት ሙከራዎች ሲደረጉ ቆይተዋል። አዲስ ነገር አይደለም። አዲስ የሆነ ነገር ይሄንበት ዲስረፕቲቭ ዲፕሎማቲክ አፕሮች ነው። እሱም የህዝቡን ሰላም ሴንተር ማታደርጉ ማታስቀድሙ ከሆነ እንደ መንግስት ሪኮግናይዝ አድርገን ከእናንተ ጋር እንሰራ እንቸገራለን። ህዝቡ ችግር ውስጥ ነው ያለው። ሁሉም ወገን ማዕከል የሚያደርገው የግሉን ስልጣን ሳይሆን የህዝብን ሰላምና ደህንነት መሆን አለበት በሚል ደቡብ ሱዳን ምክትል ፕሬዚዳንት ሆነው ሲያገለግሉ የነበሩት ሬክ ማቻር ላለፉት 2-3 ዓመታት በደቡብ አፍሪካ ነበሩት። ሲቀመጡ የነበረው ምንም ስራ አልነበራቸው። እሳቸውን ወደ ኢትዮጵያ አምጥተን ሁለቱም መንግስት መሪዎች አገናኝተን አፕሮቹን ካስቀመጥን በኋላ ሁለተኛ የተከተልነው መንገድ ጀምረን አልጨረስንም። ብዙ ጊዜ ጀምረን ስንጨርስ ሌላው ባይተዋርነት ስሜት ስለሚሰማው የተወሰነውን አሳይመንት ለሱዳን፣ የተወሰነውን ለኬንያ ሰጥተን ሁሉም ጎረቤት ሀገራት የተሳተፉበት፣ ሁሉም ጎረቤት ሀገራት አሸናፊ የሆኑበት የሰላም ድርድር ነው ያካሄድ ነው። እንደ ከዚህ ቀደሙ ስላመጣናቸውና ስላስታረቅናቸው እዚሁ ብንጨርስ ኖሮ ሌሎች ካኮረፉ አይሳካም። አሁን እኛ ጀመር ነው፣ አገናኘን፣ አስማማን፣ መንገዱን አሳየን። ደቡብ ሱዳን የተወሰነ ሼር ወሰደች፣ ኬንያም እንዲሁ ወሰደች። ሁሉም ባለቤት፣ ሁሉም አሸናፊ ስለሆነ የተሻለ አፕሮች በመከተላችን ለመፈራረም በቅተዋል። አሁን ዛሬ የነበረን ግንኙነትም መፈረሙ በቂ አይደለም። ከመፈረም በላይ ወረቀቱን ወደ ተግባር የሚቀይረው መሪ ነው። መሪ የሚፈተነው ደግሞ የተናገረውን በመተግበር ነው እና ያን ኃላፊነት በብቃት እንዲወጡ ውይይት አድርገናል። ኢትዮጵያ እንደተለመደው ለአፍሪካ ቀንድ ሰላም፣ ለአፍሪካ ሰላም የምታደርገውን የጥረትና ስራ ትቀጥላለች። የዛ ውጤት ተደርጎ ሊወሰድ ይችላል። ይሄኛውን ጉዳይ ሌላኛው ጉዳያችን እንላለን። በርካታ በውጭ ሀገራት የነበሩ የፖለቲካ ፓርቲዎች ሲታገሉ የነበሩ ወደ ሀገር ውስጥ እየገቡ ናቸው። ወደ ሀገር ውስጥ በሚገቡበት ወቅት ግን አሸንፈው ልክ መንግስት እንደመሰረቱ ያህል እየገለጹ እየገቡ ያለዋል እና የእርስዎ መንግስት ይህን እንዴት ነው የሚመለከተው? እንግዲህ የዚህ ጉዳይ ዋነኛው ችግር ኢትዮጵያውያን እንደ ማህበረሰብ አሸንፈን አናውቅም። እንደ ማህበረሰብ አሸንፈን የምናውቀው ወራሪዎችን ብቻ። በሀገር ውስጥ ጉዳይ ሲሆን አንድ ግሩፕ ያሸንፋል፣ ሌላ ግሩፕ ይሸነፋል። የለመድነው ይሄ ነው። ደማችን ውስጥ ያለው አንዱ ተሸንፎ ሲባረር፣ አንዱ ደግሞ አሸንፎ ስልጣን ሲይዝ ነው። በዘመናት መካከል ያለ ልምምድ ይሄ ነው። አሁን እኛ እያልን ያለ ነው አንዱ አሸንፎ አንዱ የሚሸነፍበት ሳይሆን ሁሉም አሸናፊ የሆነበት አውድ ይፈጠር። የተፈጠረውን ለውጥ እንትና መጣው የሚባለው ነገር ውሸት ነው። ያመጣው የኢትዮጵያ ህዝብ ነው። የኢትዮጵያን ህዝብ ድል እኛ ለኢትዮጵያ ህዝብ የምንታገል የምንባል ሰዎች የድሉ ተቋዳሽና ተካፋይ እንሆን ነው። እንዴት? ከውጭ የመጣው ሰው በአሸናፊነት መንፈስ ይመጣል? አዎ፣ አሸንፏል። በአሸናፊነት መንፈስ እንዲመጣ እንፈልጋለን። እኛ ግን እንደ አሸናፊ እንቀበለዋለን። ኤርፖርት ድረስ የምንቀበለው እኛም አሸናፊ እሱም አሸናፊ በመሆኑ የአሸናፊዎች ስብስብ የሚያሸንፍ ሀገር ይፈጥራል በሚል እሳቤ ነው። የአሸናፊነት ስነልቦና ሳይኖረን ሲቀር ግን አሸናፊ ዘፋኞች እንጂ አሸናፊዎች መሆን አንችልም። አሸናፊ ስነልቦና ያለው ሰው አቃፊ ነው፣ ገፊ አይደለም። ሰው አሸንፎ መንግስት ሆኖ ህዝቡን እየመራ ወይም ደግሞ የኃላፊነት ስሜት የተሰማው እንዴት ሌላውን ይገፋል? የመግፋት አቲቲዩድ በራሱ የመሸነፍ ስሜት ነው። በአንድ በኩል አሸንፈናል እያልን እንዘፍናለን፣ በሌላ በኩል ደግሞ አቃፊነትና አብሮ መኖርን አናስተምርም። ይህ ካልሆነ አንዱ አሸናፊ ሌላው ተሸናፊ ይሆናል። እንግዲህ መታወቅ ያለበት የኢትዮጵያ ተቃዋሚ ኃይሎች ተደምረው 10,000 ወታደር የላቸው። በኃይል አይደለም ሽንፈቱ፣ በውጊያ አይደለም ሽንፈቱ፣ በሀሳብ ነው ሽንፈቱ። እና እኔ
በነሱ አንጻር ሳይ አሸንፎ እንደገቡ መቀበላችን ትክክል ነው። አሸናፊዎች ናቸው። እኛ እንደተሸናፊ ካሰቡን ስተዋል። እኛም አሸናፊስ ለሆን እንቀበላቸዋለን። ይህን ነገር ማስፋት ያስፈልጋል። ለምሳሌ ያንደኛው ወገን ሲመጣ የኪሊ ወገን መጣ ብሎ ዝም ብሎ የሚጠብቅ ሰው ካለ የተሸናፊነት ስሜት አሁንም አለ ማለት ነው። አሸናፊ ከሆነ በእኔ ምክንያት ነው የመጣው ብሎ እሱም ይቀበለዋል። ሌላኛውም ግሩፕ ሲመጣ እንደዚሁ። ይህ ከሆነ ዊን ዊን ይሆናል። ሁሉም አሸናፊ ይሆናል። አንዱ አሸንፎ አንዱም ይሸነፍበት የፖለቲካ ስርዓት ኢትዮጵያ ውስጥ ይበቃናል። አልጠቀመም፣ አልበጀም። ወደ ሳውዝ ሱዳን ልመለሳችሁ። ሳውዝ ሱዳን ለዘመናት ሲታገሉ ቆይተው በአጼ ኃይለ ሥላሴ ጊዜ ጃንሆይ አደራድረው ሳውዝ ሱዳን አንድ ክልል እንዲሆን ተወሰነ። ከሱዳን መንግስት ጋር አንድ ክልል ሆኖ አንድ ገቨርነር አስተዳዳሪ ነበረው። ትንሽ ቆዩና ይሄ አይዋጣንም ብለው ወደ ትራይባሊዝም ከገቡ በኋላ ሶስት ክልል አደረጉት ደቡብ ሱዳን። ቆይተው ሶስት አይበቃም ብለው 10 አደረጉት። ደሞ ቆዩና 28 አደረጉት። ደሞ ቆዩና 32 አደረጉት። አሁን ንግግራችን ወደ ነበረውን መልሰው ነው። ቢኮዝ እየተበተን ስንሄድ ኃይል አጣን አሉ። እነዚህ 32 ክልሎች እርስ በርስ መግባባት የማይችሉ የሐሳባቸውን መሸጥም ሌላውን ሐሳብ መግዛት የማይችሉ አደራዳሪዎች ናቸው። ይሄን አድርግ ይሄን አታድርግ የሚሏቸው መበተን ይሆን። እየተበተንክ ስትሄድ በራስህ ሐሳብ የሌለህ ሰው የጫነብህን ሐሳብ መፈጸም የማትችል ነው የምትሆነው። ለዚህ ነው እንሰብሰብ ያልነው። እንሰብሰብ ስንል ብዙዎች እንጨፍለቅ ያልን ይመስላቸዋል። እንጨፍለቅ አላልንም። አንድነት አንድ አይነትነት አይደለም ብለን በተደጋጋሚ አንስተናል። እኛ እንደመር ይያልን ያለነው እንደ ውሃ ነው። ውሃ በውስጡ ሃይድሮጅን እና ኦክሲጅን አለ። ሃይድሮጅን ለብቻው ነዳጅ ነው። ሃይድሮጅን ብቻውን ያያችሁ እንደሆነ ኃይል እሳት ፈጣሪ ነው። ኦክሲጅን ለብቻው ያየን እንደሆነ እሳትን ትራንስፖርት የሚያደርግ የሚያቀጣጥል ነገር ነው። ሃይድሮጅን ብቻውን ነዳጅ የሆነ ነገርና እሳትን የሚያቀጣጥለው ኦክሲጅን ሲደመሩ ግን እሳትን የሚያጠፋ ውሃ ይሆናሉ። ህይወት የሚዘራ ውሃ ይሆናሉ። ህይወት የሚያስቀጥል ውሃ ይሆናሉ። በተናጠል በመፎከር በመስፈን ኃይለኛ መምሰል እንችል ይሆናል። በመግደል ኃይለኝነት የለም። በመስበር ኃይለኝነት የለም። በመዝረፍ ኃይለኝነት የለም። ኃይለኝነት በመሰብሰብና ከልመና በመውጣት ነው። ኢትዮጵያ ውስጥ ቤት የሌላቸው በቀን ሁለት የመብላት የማይችሉ ዜጎች ያለበት ሀገር ውስጥ እንዴት ለን ሐሳብ አፍልቀን ያለን የተፈጥሮ ሀብት ተጠቅመን ስራቱን ስራ እናስይዝ፣ ሳይበላ የሚያድረውን እናብላ፣ ሊማር ፈልጎ መማር የተሳነውን እናስተምር፣ አሳዳጊ ያጣውን እናሳድግ፣ ጧሪ ቀባሪ ያጡ አዛውንቶች ደግሞ እንንከባከብ ማለት ሲገባን በረባው ጉዳይ ጉልበቴን አሳያለሁ አሸናፊ መሆን ያሳያለሁ የሚፍጨረጨር ኃይል እንጋደላለን። ሳውዝ ሱዳን እንሆናለን፣ እንጋደላለን ሶማሊያ እንሆናለን። ማንም አያሸንፍም። የኢትዮጵያ ህዝብ እንዲያሸንፍ የሚፈልግ የፖለቲካ ፓርቲ የፖለቲካ ሀሳብ የሚያራምድ ኃይል ካለ መሸነፍን መልመድ አለበት። ኮምፕሮማይዝ ማድረግን መልመድ አለበት። ሰጥቶ መቀበልን መልመድ አለበት። ብቻዬን አሸናፊ ሊሆን የሚል ሀሳብ ለአንድ ሳምንት በጉልበት ያሸንፍ ይሆናል። ሌላ ተረኛ ደግሞ ሲመጣ ይሸነፋል። እየተሸናነፍን ከምንኖር በጋራ እናሸንፍ ያልንበት ዋናው ምክንያት ይኸው ነው። ስለዚህ የመጡ ሰዎች አሸንፈዋል፣ እኛም አሸንፈናል። አንዳንዱ መጥቶ እኔ ነኝ ያሸነፍኩት እንደዚህ ያደረኩት ይላል። በርቀት ማሸነፍ አይቻልም። እኛ ዋጋ ከፍለን ነው ለውጥን ያመጣ ነው። ለውጥ ያመጣ ነው ከህዝባችን ጋር ሆነን ነው። ከህዝባችን ጋር ያመጣ ነው ለውጥ ደግሞ ለሁሉም ኢትዮጵያውያን ይበቃል። ገለልተኛ የማይመለከተው ኢትዮጵያ ነው። ለዚህ ነው ጋብዘን ኤርፖርት ድረስ ለምንቀበለው አሸናፊዎች ጀግኖች ናችሁ። ማሸነፍ በመግደል ብቻ አይደለም፣ በፍቅርም ማሸነፍ አለ፣ በሰላምም ማሸነፍ አለ። በዛ አግባብ የአሸናፊነት ስሜት ይኖራችሁ። አሸናፊ ስትሆኑ ግን መኪና እንዲሰበር አታድርጉ። አሸናፊ ስትሆኑ ግን የሚያኮርፍ የሚከፋው ዜጋ እንዲኖር አታድርጉ። አሸናፊነት ሰው ማስከፋት አይደለም፣ ማቀፍ ነው። ሰው መክፋት አይደለም፣ መርዳት ነው። ማፍረስ አይደለም፣ መገንባት ነው። ይሄን ደግሞ ከድሃው የኢትዮጵያ ህዝብ ተማሩ። ይሄን ነው ያልን ያለ ነው። በዚህ አፕሮች ከሄድን አሸናፊ መሆናቸው የእኛም ፍላጎት ነው። አሸናፊነታቸውን ከሳቱ ግን ያው ተሸናፊ ይሆናሉ እንደተለመደው ማለት ነው። ሌላው ክቡር ጠቅላይ ሚኒስትር፣ ከባንዲራ ጋር ተያይዞ በአዲስ አበባ ከተማ እንዲሁም በክልሎች ላይ የተለያዩ ባንዲራዎች ይሰቀላሉ። መጀመሪያ አካባቢ በጽሁፎች መናቆሮች ነበሩ። አሁን ደግሞ ወደ ተግባር ወደ ግጭትም እየተገባ ያለበት ሁኔታ አለና የመንግስት አቋም ስለ ያው ቅድም እንዳነሳሁት ነው የኢትዮጵያ ፖለቲካ ዘፈን ነው። የኢትዮጵያ ፖለቲካ ዝላይና ጩኸት ነው እንጂ የኢትዮጵያን ህዝብ ችግር ማድመጥና መፍታት ጊዜ ወስዶ ማስተዋል ላለፉት 40-50 ዓመታት አልነበረም። የሆነ ግሩፕ ይደራጃል፣ ይጨፍራል፣ ወረቀት ይበትናል፣ ያሸነፈ ይመስለዋል። ማሸነፍ የህዝብን ልብ ነው። ማሸነፍ ሰው መግደል አይደለም። ባንዲራ የሀሳብ
መግለጫ ማሳያ አርማ ነው። የፓርቲዎች አርማ ነው። የፓርቲዎች አርማ የነሱን እሳቤ የሚገልጹበት አንዱ መንገድ ነው። በጽሑፍ ይገለጻል፣ በህገደንባቸው ይገለጻል፣ በንግግራቸው፣ በአሳራቸው፣ በአደረጃጀታቸው ይገለጻል። አንዱ መግለጫ ነው። እኛ ምንድነው ያልነው? ማንም ሰው በሰላማዊ መንገድ መጥቶ በሐሳብ ልዕልና ማሸነፍ ይችላል ብለናል። ባንዲራን ይጨምራል ይሄ ጉዳይ፣ ችግር የለውም። ባንዲራ በጣም ቀላል ነገር ነው። ብዙ ዓለም ላይ ባንዲራ እየተቀያየረ የኖረው የአሜሪካ ባንዲራ ዛሬ የምናየው 13 ጊዜ ተቀይሯል። ሲጀመር አንድ ኮከብ አልነበረውም፣ አግድም ብቻ የነበረው እየዋለ እያደረ ሴት ሲጨመር ኮከብ ተጨምሮ ዛሬ ይኸው እንደምታዩት 50 ምናምን ደርሷል። የእኛም ባንዲራ መላው የኢትዮጵያ ሕዝብ የሚፈልገው ከሆነ ህገ መንግስታዊ በሆነ መንገድ ተወያይቶ መክሮ ዘክሮ ድምፅ ሰጥቶ ሊቀይረው ይችላል። ለዚያ ትዕግስት የሌለው ሰው ዛሬ በጉልበት ካልሆነ በውይይት አይቀየርም ብሎ የሚያስብ ሰው ተሸናፊ ነው። ምክንያቱም ልክ እሱ ጉልበት እንዳለው ሌላውም ሰው ጉልበት አለ። ልክ እሱ መግደል ነው የሚያስበው ሁሉ ሌላውም ሰው ባለው አቅም መግደል ወይም ራሱን መከላከል ያስባል። በዚህ አፕሮች ኢትዮጵያ እናፈርሳለን። ሌላ ሶማሌን ለመፍጠር፣ ሌላ ደቡብ ሱዳን ለመፍጠርና ለኛ ብቻ ሳይሆን ለቀጠናው ሀገር ሸክም ለመሆን ነው ሩጫው። አሁን ያልናቸው ኃይሎች አርማቸውን፣ ባንዲራቸውን፣ ሐሳባቸውን፣ ፍልስፍናቸውን በሰላማዊ መንገድ ለህዝባቸው መንገር ማሳመን ይችላሉ። ይሄው ምርጫ እየመጣ ነው ከፊታችን። ህዝብ ይበጀኛል ያዋጣኛል ካለ ይመርጣቸዋል። ሰው ሳይገሉ መኪና ሳያፈርሱ መንግስት መሆን ይቻላል። ለምንድን ነው እየዋልን እያደርን ወደ ኋላ የምንመለሰው? ያልን እንደሆነ አልተለወጥንም። የተለወጠ ፖለቲካ የለም። አሁን የስሳዎቹ ፖለቲካ ነው። እናሸንፋለንና እናሸንፋለን ፖለቲካ ስለሆነ በመሸናነፍ ላይ የተመሰረተ ፖለቲካ አብረን እናሸንፍን እንደ አዲስ ካልተጎናጸፈ በስተቀረ የተሟላ ድል አያመጣም እንጂ ባንዲራ ብቻ ሳይሆን ማንኛውም ሀሳብ ፓርላማ ውስጥ ይስተናገድ እኮ እያለ ነው። የትኛውም ሀሳብ ፓርላማ ውስጥ ገብቶ ይስተናገድና መካከለኛ የሆነው ፈረንጆቹ ደ ጉድ ሚን የሚሉት ማለት ነው። ሁሉን አቅፎ የሚሄደው አሸናፊ ሆኖ ይቀጥላል። አሁን ሰው ወደ ልቦናው ሲመለስ ይህን ጩኸትና ዝላ ይቀበላላችሁ እንዳታስቡ። የሰው ችግር ስራ ነው። የሰው ችግር ያሰበውን የፈለገውን ነገር በነጻነት እንደ ዜጋ መናገር ነው። ለዚህ ነው ሚዲያውን የከፈት ነው። ለዚህ ነው መድረኩን የከፈት ነው። መንግስት መቆጣጠር ስለማይችል ፖሊስ ስላጣ ወታደር ስላጣ እንደዛ እንዳይመስላችሁ። መንግስት እንኳን አድሚው የአንድ ክልል የተደራጀው የታጠቀው ኃይል በጠቅላላ ተቃዋሚ የሚባለው ተደምሮ ሩብ አያክልም። በጉልበት አይደለም ጉዳዩ፣ በክላሽ አይደለም ጉዳዩ። በፍቅር ነው የምናሸንፈው፣ በሰላም ነው የምናሸንፈው፣ በመተቃቀፍ ነው የምናሸንፈው። ማን ነው የሚያሸንፈው? የኢትዮጵያ ህዝብ። በግል የሚያሸንፍ ግሩፕ እኮ የለም። የሚያሸንፍ ካለ የኢትዮጵያ ህዝብ። ለምን? ለልማት። ለምን? ለሰላም። ሰላምና ልማትን ያልተረዳ፣ ሰላምና ልማት ደግሞ ለህዝብ መሆኑ ያልገባው የትኛውም የፖለቲካ ፓርቲ ኃይል ካለ መቼም አሸናፊ አይሆንም። ገዢ ሊሆን ይችላል ግን አሸናፊ መሆን አይችልም። አሸናፊነትና ገዢነትን መለየት ያስፈልጋል ብዬ አስባለሁ። እና እንደዚህ አይነት ጉዳይ ደጉ ጀግናው አሳቢው የኢትዮጵያ ህዝብ በጥሞና እንዲያስ ህዝባችን ነግረን አሸናፊ የሆነው ኃይል ደግሞ ያስተዳድር ግን እንዳይገዛ። አሁን ሳያሸንፍ የመግዛት ዝንባል የሚያሳይ ድርጅት ያሸነፈ እንደሆን ምን ሊሆን እንደሚችል ደግሞ መገመት አንቸገርም ማለት ነው። እና ገዢነት ያንገበገበን ሰዎች ረጋ ብለን በሀሳብ የምናሸንፍና በሰላም የምናገለግል እንድንሆን ልቡና ይስጠን ነው የምለው እንጂ ምንም ጥቅም የለውም። ይሄን ሶስት ጥይት ተኩሰ ትበትነዋለ፣ ችግር የለውም። ግን እንደዛ አለ የሚያስፈልገው። በጥይት ይበቃናል። በቂ ጊዜ በጥይት አውርተናል፣ አላዋጣንም። አሁን በማስተዋል በጥሞና መወያየት መነጋገር ያስፈልጋልና ይሄ ቢሆን ጥሩ ነው። ባንዲራውን በሚመለከት ጉዳዩን የበለጠ የሚያከረው ከሚመጡ ፓርቲዎች በላይ መለያየቱ የሚፈልጉ ኃይሎችም ደግሞ አሉ። ሰው አስተዋይ መሆን ያለበት ነገር የትኛውም ጫፍ የፖለቲካ ሀሳብ ያለው ኃይል ሲመጣ ሁሉም ኢትዮጵያዊ መቀበል አለበት። የሚቀበለው እኔ በመታገኝ በማሸነፌ ነፃ ወጣሁ እያለውም ጭምር እኮ ነው። የኢትዮጵያ ሕዝብ ታግሎ ተደምሮ ነው ችግር እየፈታ ያለው። ነፃ ወጥቻለሁ እንኳን በደህና መጣህ፣ በሰላማዊ መንገድ እግርህ መሬት ረግጦ ተረጋግተህ የፖለቲካ ሀሳብህን አስተምረህ ተደማጭነትና ተቀባይነት ያገኘህ እንደሆነ ደግሞ መሪ ትሆናለህ ብሎ መቀበል አለበት እንጂ ማግለል የለበትም። የማግለል ፖለቲካ ከህዝቡም ከፖለቲካ ድርጊቶቹ መቆም አለበት። የመጡ ሰዎችም አሁን ያለው ሆያ ሆዬ፣ አሁን ያለው ግርግር፣ አሁን ያለው ድግስ አይቀጥልም።
አሁን ቀስ ይያለ ይረግባል ሲረግብ እነተኛ ነገር ሰው ዲማንድ ያረጋል ለዚህ ዲማንድ ያረጋል እነተኛውን ነገር መዘጋጀት መወያየት አለብን እኛ ስንጀምር ብዙ አይነት የከረፉ ዝንባሌዎች ሊታዩ እንደሚችሉ እናቃለን ለዚህ ነው ከፈት ያደረግነው ቀስ ይያለ ግን ያው ተዘክቶ የነበረ ቤት ስለሆነ ሲከፈት እንደሚታየው ጠረን የሚያስጠሉ ነገሮች ይታያሉ ቀስ ይያለ መልክ ይዛል የኢትዮጵያ ህዝብ ማስተዋል ያለበት ነገር ወንድም ወንድሙን ገሎ አያሸንፍም ወንድም ወንድሙን ገፍቶ አያሸንፍም ተቃቅፈን ተባብረን መሽናነፍ ካለን በሐሳብና በሐሳብ ብቻ እንዲሆን የበኩሉን እንዲያደርግ ጥሪ ማቅረብ ፈልጋለሁ አዲሱ ዘመን መጋፋት የመጠላላት የምናቆር አይደለም ቂም ጥላቻችን ተተን ተሰባስበን ኢትዮጵያን መንቀይርበት ዘመን መሆን አለበት ማታ ከሰሜን ሱዳን ፕሬዝዳንት ጋር سنነጋገር የሰሜን ሱዳን አጠቃላይ የሀገር ምርት እና የኢትዮጵያ አጠቃላይ የሀገር ምርት ለየብቻው ከአንዳንድ የመካከለኛው ምስራቅ ሀገራት ያንሳል እና ምን አለብን እንደምረው አልኳቸው የኛን አይነሱ ቢደመር እኛም በአጠቃላይ ሀብት ከፍ ስለምንል በጣም በሚገርም ሁኔታ ሐሳቡን ተቀበሉት እንምከርበት ንወያይበት አሉ አሁን ሱዳን ኤርትራ ጅቡቲ ከሰበሰቡ በአፍሪካ ሳይሆን በአለም ትልቅ ሀያል የሆነ የሆርን ኦፍ አፍሪካ ሀገር መፍጠር እንችላለን ለሁላችን ይበቃ ሰፊ የሆነ ውሃ ያለው መሬት ያለው ሰው ያለው ነዳጅ ያለው እንበተን ካልነስ ሁላችን ተሰልፈን ቻይናን ለምናለን ምርጫውኛ ነው ተሰልፎ መለመን ወይን ተሰብስቦ ሀያል መሆን ይሄን ህዝቡ በማስተዋል በማገዝ ከጎናችን እንዲቆም ጥሪ ያቀርባለሁ እየመጣችሁ ያላችሁ ሰዎች ከፊታችን ያለው የዲሞክራሲ የሰላም ጊዜ ለሁላችን በቂ ስለሆነ